የተወደዳችሁ የጂኤምኤም ቴሌቪዥን ጣቢያ ፕሮግራም ተከታታዮች ሁላችሁንም በራሴና ይሄን ፕሮግራም በእንደዚህ አይነት ጥራቱን በተጠበቀ ደረጃ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም ላችኋለሁ። እንደምታስተዋውሱት ባለፈው ጊዜ አንድ አዲስ ርዕሰ ጉዳይ ጀምረን ዛሬ ቀጣዩን ክፍል ይዤላችሁ እንደምቀርብ ተነጋግረን ነበር። የተለያየነው አዲስ የጀመርነው ርዕሰ ጉዳይ ስለ መናገርና ስለ ማድረግ መናገርና ማድረግ ወደ ውጤት የሚያደርሱ ሁለት መርሆች እንደሆኑ አንስቼ ነበር ባለፈው። ብዙ ጊዜ ሰዎች ከተናገሩ በኋላ ለንግግራቸው ከራሳቸው የሚጀምር ድርጊት ያስፈልጋል፣ እርምጃ ያስፈልጋል። ይሄንን በተመለከተ በባለፈው ርዕሰ ጉዳይ በባለፈው ክፍለ ጊዜያችን የመጀመሪያውን ክፍል አቀርባለሁ። ዛሬ የዚህን አብይ ርዕሰ ጉዳይ ሁለተኛ ክፍል ይዤላችሁ ቀርባለሁ። ዛሬ በዚህ ርዕሰ ጉዳይ ምን መለከተው የመጽሐፍ ክፍል ዘፍጥረት መጽሐፍ ምዕራፍ 21 ቁጥር 1 ላይ ያለውን ቃል ነው። መጽሐፍ ቅዱሶቻችሁን ከፍታችሁ ይሄን ፕሮግራም ለመከታተል የቴሌቪዥን መስኮቶቻችሁን የከፈታችሁ ሰዎች አብረን ይሄንን የመጽሐፍ ክፍል አብረን እናነባለን። ዘፍጥረት መጽሐፍ ምዕራፍ 21 ቁጥር 1 እንደዚህ ይላል፣ እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። በጣም ነው የሚገርመው። እግዚአብሔር እንደተናገረው ሳራን አሰበ። አሰበ ብቻ አይደለም፣ እግዚአብሔርም እንደተናገረው ለሳራ አደረገላት። እግዚአብሔር በጣም የሚገርመው ጽድቁ፣ የሚገርመው ማንነቱ፣ የሚገርመው ስታንዳርዱ ይናገራል፣ ያደርጋል። ይሄንን በሳራ ህይወት ምሳሌ እንዲሆን ነው እዚህ መጽሐፍ ላይ የዛሬውን መልእክት ለማድረግና ለመነሳት የፈለግኩት። ደግሜ ያነበዋለሁ። እያነበብነው ያለነው የመጽሐፍ ክፍል ዘፍጥረት ምዕራፍ 21 ቁጥር 1 ነው። እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው አደረገላት። አያችሁ፣ እግዚአብሔር ተናግሮ ነበር ማለት ነው። አሁን ለሳራ የሆነ ነገር ካረገላት፣ ለሳራ የሆነ የተደረገ ነገር ካለ እግዚአብሔር አስቀድሞ ተናግሮ ነበር ማለት ነው። ስለዚህ ድርጊቱ አይደለም የቀደመው፣ ንግግሩ ነው የቀደመው። እግዚአብሔር እንደተናገረው ነው። አያችሁ፣ እግዚአብሔር ተናግሮ ነበር። እግዚአብሔር ይገርማችኋል፣ የሚገርም አምላክ ነው። የሚገርም አምላክ ነው። እግዚአብሔር አስገራሚ አምላክ ነው። አስደናቂ አምላክ ነው። የሚከተለው ፕሪንሲፕል ይገርመኛል እኔ። እግዚአብሔር ይናገራል፣ ከተናገረ በኋላ ያደርጋል። ይህንን በሳራ ህይወት እናያለን። እግዚአብሔር እንደተናገረው አያችሁ፣ እንደተናገረው ሳራን አሰባት። እግዚአብሔር እንደተናገረው ለሳራ አደረገላት። ይሄ ይገርማችኋል፣ እጅግ የሚገርም ኳሊቲ ነው፣ የሚገርም ማንነት ነው። ተናግሮ ማድረግ ታውቃላችሁ። አንድ ሰው አሁን በዚህ ዘመን ይናገርና ሲያደርግ ይሄ ባህሪ የእግዚአብሔር ባህሪ ነው። የሰው ባህሪ አይደለም፣ ይሄ የእግዚአብሔር ባህሪ ነው። መናገርና ማድረግ። አሁን ለሳራ ተናገረ። እግዚአብሔር እንደተናገረው ነው ያደረገላት። ይኸውላችሁ፣ ለምሳሌ አንድ ሰው ብድግ ብሎ ገንዘብ እሰጥሃለሁ ሊላችሁ ይችላል። ነገ መጣና 500 ብር እሰጥሃለሁ ሊል ይችላል። አንድ ሰው በተባባላችሁበት ቀን ተነጋግራችሁ ሰውየው 200 ብር ቢሰጥ እንደተናገረው አላደረገም። ይሄ እግዚአብሔር ባህሪ አይደለም። ቃሉን የሰበረው ሰውየው ራሱ ነው። እንደዚህ አይነት ሰው ውጤታማ አይሆንም። ለምን? እንደተናገረው አላደረገም። መጽሐፍ ቅዱስ እግዚአብሔርን መምሰል ራስህን አስለምድ ይላል። ይኸውላችሁ፣ እመጣለሁ ካላችሁ ኑ፣ እሄዳለሁ ካላችሁ ሂዱ፣ እተኛለሁ ካላችሁ መተኛት ነው፣ እንደዚህ አደርጋለሁ ካላችሁ አድርጉ። ያን ያላችሁትን ማድረግ እኮ የሰው ባህሪ አይደለም፣ በፍጹም አይደለም። ማንም በኃይሉ አይበረታም። የኃይል ባለቤት እግዚአብሔር ነው፣ ኃይል የእግዚአብሔር ነው ይላል። እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። እግዚአብሔር በኃይሉ ሁልጊዜ ከፍ ያለው ምን ማለት ነው? እግዚአብሔር እንደተናገረው ነው የሚያደርገው። ታውቃላችሁ፣ እንዲህ አይነት ልምምድ ውስጥ መግባት አለባችሁ። መናገርና ማድረግ ሁለት ተያያዥ ጉዳዮች ናቸው። ሁለት እርስ በርሳቸው ሊተሳሰሩ የተገባቸው ወደ ውጤት የሚያደርሱ ቻናሎች ናቸው። ወገኖቼ መናገርን ከማድረግ አትነጥሉ። አሁን እግዚአብሔር ሳራ ማለት ነው
ተደረገላት እንደ ተነገረው ነው ግን የተደረገላት እግዚአብሔር እንደ ተናገረው ኤኮ ኃይለ ቃሉ ነው እንደ ተናገረው እንደ ተናገረው አደረገላት ሰው እንደ ተናገረው ሲያደርግ እኮ ወገኖቼ ከዚህ በላይ ከፍተኛ ውጤት የለም እንደ ተናገረው ለምሳሌ ነገ እመጣለሁ ያለ ሰው ባለው ሰዓት ሲመጣ እንደ ተናገረው ነው ያደረገ ያለው ይሄ ከዚህ በላይ ውጤት የለም ከዚህ በላይ ሰክሰስ የለም ከዚህ በላይ ሰክሰስ የለም ብዙ ሰዎች እኮ አረጋለሁ ይሉና አያረጉ እመጣለሁ ይሉና አይመጡ እንዴ አረጋለሁ ይሉና አያደርጉ እንዲፈጽማለሁ ይሉና አይፈጽሙ ስለዚህ ህይወታቸውን ስናይ የውጤት ባለቤት አይሆኑ ሰክሰስ ከነሱ ጋር የለም ስኬታማነት ከነሱ ጋር የለም ምክንያቱም እንድነው ቃላቸውን ሰብረዋል እንደ ተናገሩት አላደረጉ ታውቃላችሁ ሁልጊዜ መሪ እንደ ተናገረው ማረግ አለበት ህዝብ የሚመራ እንደ ተናገረው ማረግ አለበት አንድ ማህበረሰብ የሚመራ እንደ ተናገረው ማረግ አለበት እንደ ተናገረው ነው ማረግ ያለበት የመሪ ትልቁ ኳሊቲ የተናገረውን አድርጎ መገኘት ነው የመሪ ትልቁ ኳሊቲ ትልቁ መለያ ትልቁ ደረጃ ትልቁ ውጤት ሰክሰስ እንደ ተናገረው ማድረግ ነው ብዙ አመራር ላይ ያሉ ሰዎች ይሄ ነው ታውቃላችሁ ችግራቸው ተቋማቸው እንዳይበረታ አመራራቸው ጥሩ እንዳይሆን የስነ ምግባር ጉድለት እንዲፈጸም መልካም አስተዳደር እንዲጠፋ የሚያደርገው የተናገሩትን ማረግ አለመቻል ነው ያን ያሉትን ሆኖ አለመገኘት ነው ያ ብለውት የነበረው ሰብከውት የነበረውን ነገር ማረጋ ለመቻል ነው ያን የተናገሩትን ቃል መኖር አለመቻል ነው ምንድነው በዚህ ዘመን የአገልግሎቶች ችግር ያንዳንድ አገልግሎቶች ችግር በዚህ ዘመን ምንድነው ያንዳንድ ተቋማት ችግር ምንድነው የሰበኩትን ቃል አለመኖር ነው ያለ ህዝብ ያወሩትን ነገር ራሳቸው ሆነው አለመገኘት ነው ማንነቱ የላቸው ይናገሩታል ቃሉን ግን እነሱ አይኖሩትም ንግግራቸው ድርጊት የለውም እድርጊቱ ጋር ሲመጣ የሉም እነሱ አይኖሩትም ያንን ህይወት የኛ ዘመን ከፍተኛው ችግር እኮ ይሄ ነው ከውጤት ውጪ ያደረገ ታውቃላችሁ በሀገር አቀፍ ደረጃ በተቋም ደረጃ ብዙ ቦታ ክፍተታችን ምንድነው በየቦታ ያሉ አመራሮች ህዝብ የሚመሩ ህዝብ እንመራለን የሚሉ ህዝብ የሚያነሳሱ ህዝብ የሚቀሰቅሱ ሰዎች ምንድነው ችግራቸው ህይወቱ የላቸው ያን የጽድቅ ህይወት አይኖሩትም ያን የሚቀሰቅሱበትን ጉዳይ እነሱ አይኖሩበትም የለም እነሱ ጋር ማንነቱ የለም እሱ ይሰብከዋል ግን አይኖረው በብዙ መንገድ ይተነትነዋል ነገር ግን ተንታኙ አይኖረው ምን ማለት ነው መናገርና ማድረግ በሱ ህይወት አልተሳሰረም የለም አንድ ነገር ይጎለዋል ይናገራዋል እንጂ ያን የተናገረው አያደርገው አይኖረው አንተ ሌላውን የምታስተምረው አለ ጳውሎስ ራስን አታስተምርም ይላል አንተ አትኖረው ያን የተናገርከውን ቃል በዚህ አጋጣሚ ላይ ለአገልጋዮች ልንገራችሁ ለመሪዎች በተለያየ አመራር ውስጥ ላላችሁ በፖለቲካው ቢባል በማህበራዊቱ በሃይማኖት ተቋማት በልዩ ልዩ ማህበረሰብ አቀፍ ተቋማት አመራር ላይ ያላችሁ ሰዎች መስበክ ብቻ አይደለም መናገር ብቻ አይደለም አቅጣጫ መስጠት ብቻ አይደለም ያምትናገሩትን ነገር በድርጊት ግለጡት ኑሩት እናንተ ህይወት ላይ ይንጸባረቅ ያ ከሆነ መልእክታችሁ ተጽዕኖ ይፈጥራል እንደ መሪ ማለት ነው ተጽዕኖ ፈጣሪ መሪዎች ምን አይነት መሰሏችሁ ይናገራሉ ያን የተናገሩትን ይሆኑታል ይኖሩታል ያደርጉታል በእኛ ዘመናውን የወቅቱን ጠቅላይ ሚኒስትር ዛሬም እንደምሳሌ ላንሳ አንዳንድ ጊዜ እኚህን ጠቅላይ ሚኒስትር ሳነሳ አንዳንድ ሰው ላይመቸው ይችላል ሰዎች ስለተመቻቸው ስላልተመቻቸው አይደለም በቃ አሁን የኛ ሀገር ጠቅላይ ሚኒስትር ናቸው ለኔ ጠቅላይ ሚኒስትር ናቸው ጳውሎስ ሲናገር እንዲህ አለ ለሌሎች ሐዋርያ ባሉ ለእናንተ ሐዋርያ ነኝ አለ
አንዳንድ ሰው ጠቅላይ ሚኒስትር ብሎ ለራሱ ካልተቀበላቸው ይጻብቱ ሂም እኔ ግን ናቸው በቃይ ያገሬ ጠቅላይ ሚኒስትር ናቸው ለኔ ጠቅላይ ሚኒስትር ናቸው ስለዚህ ነው መጥቅሳቸው መቼ ኢትዮጵያ ውስጥ የኖርኩ የኬንያን ጠቅላይ ሚኒስትር አልጠቅስም የአሜሪካን ጠቅላይ ሚኒስትር አልጠቅስም አልጠቅስም አላረገው መጽሐፍም ስለማይል እኔ መጽሐፍ ሰው ስለሆንኩ ሁሉንም ማረገው ክብር ለሚገባው ክብር ስጡ ይላል አሁን የተሾሙ ባለ ስልጣናት በእግዚአብሔር ተሹመዋል ይላል የሚያከብር እግዚአብሔር ነው የሚያጸድቅ እግዚአብሔር ነው የሚኮንን ማን ነው ወደ ጉዳይ ልመለስ እኚህ ጠቅላይ ሚኒስትር በጣም የምገረመው የተናገሩት ነው የሚያደርጉት ያሉት ነው ሲያደርጉም አያቸው ይናገራሉ ያ በቃል ሰምቼ የነበረው ነገር መሬት ላይ ወርዶ አይዋለው ንግግሩና ቃሉና ድርጊቱ ተጣምሯል ይሄ ነው የውጤት ባለቤት የሚያረገው እንደዚህ አይነት ጠቅላይ ሚኒስትር ስለተፈጠሩን እግዚአብሔርን አመሰግነዋለሁ ይሄ ለኛ አዲስ ባህል ስለሆነ በቃ ለመለማመድ ይከብደናል ለዚህ ነው ኢትዮጵያ ውስጥ አሁን የጠቅላይ ሚኒስትሩ ነገር ከትላንት ይልቅ ዛሬ እየከበደ ለምን ባህሉ የለም ካልቸሩ የለም አልኖር ነው እስከ ዛሬኛ የኖር ነው ቃል ብቻ ነው ይነገራል ድርጊቱ የለም አካሉ የለም ተለማምደነው ነው የመጣ ነው ስለዚህ ቃል አካል እየያዘ ሲመጣ ስላልኖርንበት ግራ ይገባናል በቃ መቀበል ይከብደናል መቃወም ይቀለናል ለምን ያን ህይወት አልኖር ነው አዲስ ነው ለኛ አዲስ ኤራ ነው አልኖር ነው አልተለማመድ ነው ይሄ ነው እኮ በጣም ያስጨንቀን አገሪቱን አሁን ወደ ከፋ ነገር ያመጣት ያልተለማመድ ነው አዲስ ነገር መጣ ቃልና ድርጊት እየተጣመረ መጣ This is a way our God is living. እግዚአብሔር አምላካችን የሚኖረው ኑሮ አመራሩ ይሄ ነው። እግዚአብሔራዊ ሊደርሺፕ ማለት ይሄ ነው። መናገርና ማድረግ። ወገኖቼ መናገርና ማድረግ በጣም ወሳኝ የህይወት ስኪሎች ናቸው። እግዚአብሔር ይጠብቃችሁ። ተናጋሪ ብቻ ከመሆን እግዚአብሔር ይጠብቃችሁ። መናገር ከድርጊት ጋር መጣመር አለበት። If so እሚገርም ውጤት ጋር ህይወታችሁ ይመጣል እንደ እግዚአብሔር ካህን ነኝ ልንገራችሁ በፍጹም ግብዛቱ ነው ሳይድ አትያዙ እውነቱ ይሄና ይሄ ብቻ ነው መናገርና ማድረግ እግዚአብሔራዊ ህይወት ነው እግዚአብሔር ይናገራል የተናገረውን ያደርጋል እንዴ ደግሜ ላምብላችሁ የተነሳንበት ቃል ዘፍጥረት 21 ቁጥር 1 ነው እግዚአብሔር እንደ ተናገረው ሳራን አሰበ እግዚአብሔር ብልጭ ብሎለት አይደለም ያሰበው እንደ ተናገረው ነው ያሰበው ከዛስ እግዚአብሔርም እንደ ተናገረው ለሳራ አደረገላት የተናገረው ነው ያደረገላት የዛሬ አመት ቤቷ መጥቶ ነበር ምን አለ የዛሬ አመት እመጣለሁ ለሳራ ልጅ ይሆንላት አለ አይደል ልክ በአመቱ ልጅ እንደ ተናገረው ልጅ ወለደች ሳራ የተናገረውና ያደረገው እግዚአብሔር ልጆች አላለ ልጅ ይሆንላታል ስለ አንድ ልጅ ስለ ይስሐቅ ተናገ እንደ ተናገረውና ያደረገው እግዚአብሔር እንደ ተናገረው ሰው እኮ እንደ ተናገረ ማድረግ ማለት ይሄ ነው እኮ እግዚአብሔራዊ ህይወት ልምምድ እንደ ተናገራችሁ አርጉ እንጂ ወገኖቼ እንዳላችሁት አድርጉ እንጂ ጧት እንደተናገራችሁት ቀን ላይ አረጋዋለሁ ያላችሁትን አድርጉ ማታ ላይ አድርጓለሁ ያላችሁትን አድርጉ መስራ ቤት አድርጓለሁ ያላችሁትን አድርጉ አገር ላይ አድርጓለሁ ያላችሁትን አድርጉ ወደ ውጤት ትመጣላችሁ እግዚአብሔር ለሳራ እንደተናገረው አደረገላት amazing ማድረግና ወገኖቼ መናገር ሁለት ተያያዥ ጉዳዮች የታላቅነት ፓዞች ናቸው መንገዶች ናቸው በፍጹም ይሄንን ፕሪንሲፕል አትሽሹ በዚህ ዘመን በጣም ብዙ ሰው ተናጋሪ ነው ድርጊት ላይ ግን የለም መጽሐፍ እንደው በብዙ ቃል ውስጥ ስተት አለ ይላል በብዙ ቃል ውስጥ ስተት አለ በብዙ ንግግር ውስጥ ለምን ድርጊት የለማ ስተት የሚመጣው ድርጊት ከማጣት የተነሳ ነው ተማሪዎች ይህን ፕሮግራም የምትካፈሉ ወጣቶች እንደተናገራችሁት አድርጉ
እንዳቀዳችሁት አድርጉ። እሆናለሁ ያላችሁት ለመሆን ተዘርጉ። ታውቃላችሁ ልጅ ሆነ እኔ ሳድግ አውሮፕላን አብራሪ ሆናለሁ፣ እኔ ሳድግ ዶክተር ሆናለሁ፣ እኔ ሳድግ እንዲሆናለሁ ሰዎች ጠይቁናል። በልጅነት እንናገራለን። እያደግን ስንመጣ ያንን ለመሆን እየተዘረጋን እንሄዳለን። ያ ከሆነ we are successful by any cost በምንም አይነት ዋጋ ወደዛ ወደ ተናገርነው መምጣት አለብን። አሁን ወደ አዲስ አመት ምንሸጋገርበት ጊዜ ደርሷል። አሁን ያዝነው ወር የነሐሴ ወር ነው እና ወደ አዲስ አመት ምንሸጋገርበት ቀናት ጥቂት ቀናት ቀርተዋል። አንዳንድ ሰዎች ለቀጣዩ አመት ያቀዳሉ፣ ይናገራሉ፣ በሚቀጥለው አመት ይላሉ እንዲህ እንዲህ አደርጋለሁ፣ ይሄን ተዋለው፣ ይሄንን ጀምራለሁ ይላሉ። ጥሩ ቅድ ነው፣ ጥሩ ንግግር ነው። ምን እንደሚጠየቅ ቀጥለው ታቃላችሁ? ድርጊት ይጠየቃል፣ መዘርጋት ይጠይቃል፣ ያን ያሉትን ለመሆን ዋጋ መክፈል ይጠይቃል። ለዛ ለተናገርነው ነገር ግብአት የሆኑ ነገሮችን መሰብሰብ ይጠይቃል። እንደዛ ነው የእግዚአብሔራዊ ሊደርሺፕ፣ የእግዚአብሔራዊ ህይወት አመራር። እግዚአብሔር እንደዚህ አይነት አምላክ ነው፣ ይናገራል፣ ያደርጋል። እንደተናገረው የሚያደርግ አምላክ ነው። እግዚአብሔር ሳራን እንደተናገረው አደረገላት ነው የሚለው። ይህን ፕሮግራም የምትካፈሉ ሰዎች እንደምትናገሩት አድርጉ፣ ቃላችሁን አትስበሩ። እግዚአብሔር መምሰል ራሳችሁን አስለምዱ። መናገርና ማድረግ በፍጹም ማንም የማይለውጠው የህይወታችሁ መርህ አድርጉ። በቅርብ ጊዜ ውጤታማ ትሆናላችሁ። በቅርብ ጊዜ ህይወታችሁ ይቀየራል፣ መገኛችሁ ይቀየራል፣ አስተሳሰባችሁ ይቀየራል። የተናገሩትን የሚያደርጉ ሰዎች በፍጹም ትላንትናው ቦታ አይገኙ። የተናገሩትን የሚያደርጉ ሰዎች በፍጹም ትላንትናው የህይወት ዘይቤ ላይ አታገኙአቸው። እጅግ ብዙ ሰዎች ከመካከላችን ሹት ያደረጉት ተናግረው ከዛ አድርገው ነው። ይናገራሉ፣ ያደርጋሉ። እጅግ ምሳሌ የሆኑ ሰዎች ብዙ አሉ በመካከላችን። ቅድም እንደ ጠቅላይ ሚኒስትሩ እንደ ተናገርኩት እኛ ሀገር ላይ ምሳሌ የሆኑ ቢዝነሱ ላይ፣ ኢኮኖሚው ላይ፣ ፖለቲካው ላይ፣ ማህበራዊ ህይወቱ ላይ እጅግ ስመጥሮች የተናገሩትን ቃል በማድረግ የበረቱ እምናውቃቸው እጅግ ብዙ ሰዎች አሉ። እጽፋለሁ ይላሉ፣ ይጽፋሉ። አደርጋለሁ ይላሉ፣ ያደርጋሉ። በሚቀጥለው አመት እንዲህ አደርጋለሁ ይላሉ፣ በዛ አመት ያንን ያደርጋሉ። እንዲህ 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 ይሆናል በህይወቴ ይላሉ፣ ያንን ለማድረግ ይራመዳሉ። እግዚአብሔርም ኃይሉን ይሰጣቸዋል። ወገኖቼ የኃይል ባለቤት እግዚአብሔር ነው፣ ኃይል እግዚአብሔር ነው ይላል። እግዚአብሔር ግን ዝም ብሎ ኃይሉን ለማንም ሰው አያከፋፍልም። እቅድ ላላቸው ነው፣ ተናግረው ለሚራመዱ እግዚአብሔር ኃይሉን ይሰጣል። እግዚአብሔር ኃይል የሚሰጥ አምላክ ነው፣ ኃይል የሚያካፍል አምላክ ነው። ኃይል ትፈልጋላችሁ? የእግዚአብሔርን አቅም መጠቀም ትፈልጋላችሁ? ወገኖቼ ቃላችሁን ከድርጊታችሁ ጋር አዛምዱ። የተናገራችሁትን ለማድረግ ተራመዱ። ሁልጊዜ መናገርና ማድረግ ወሳኝ የህይወት ስኪሎች ናቸው፣ ክህሎቶች ናቸው። ወገኖቼ ቃላችሁን በእንደዚህ አይነት መስመር መዘርጋት አለባችሁ። የውጤት ባለቤት መሆን አለባችሁ። ይህን የምታረጉ ከሆነ ውጤታማ እየሆናችሁ ትሄዳላችሁ፣ እግዚአብሔርም ይረዳችኋል። ስለዚህ ዛሬ ይህን ለማድረግ ለራሳችሁ ቃል ግቡ። የምትናገሩትን የምታደርጉ ሰዎች ሁኑ። ያን ያላችሁትን የምትሆኑ ሰዎች ሁኑ። ያንን ተናግራችሁት የነበረውን ነገር ለማድረግ ቁርጠኛዎች ሁኑ፣ የድርጊት ሰዎች ሁኑ። ያኔ ፍሬያማ ትሆናላችሁ፣ ያኔ ስኬታማ ትሆናላችሁ። በጌታ በኢየሱስ ስም ዛሬ የተካፈላችሁት ቃል በሕይወት ዘመናችሁ ሁሉ ስንቃችሁ ይሁን፣ አቅማችሁ ይሁን፣ ትጥቃችሁ ይሁን። ክፉ በፍጹም ከዚህ መስመር አያስወጣችሁ። የተናገራችሁትን አድርጋችሁ ተገኙ። የሰማይ አምላክ መከናወንን ይስጣችሁ። ነህምያ እንደተናገረ ባርካችኋለሁ። እኛም ባሪያዎቹ ተነስተን እንሰራለን፣ የሰማይም አምላክ ያከናውንልናል እንዳለ በጌታ በኢየሱስ ስም ነህምያን የረዳ አምላክ ይርዳችሁ። ቃላችሁ ከተግባራችሁ ጋር የተጣመረ ይሁን። የምትናገሩትን ሆናችሁ የምትገኙ ሁኑ።
በጌታ በኢየሱስ ክርስቶስ ስም እያንዳንዱ ቃላችሁ መሬት አይውደቅ፣ ይጥቀማችሁ፣ በእምነት ከናንተ ጋር ይዋሃድ። እያደረጋችሁት ይሉ የሰማይ አምላክ በነገር ሁሉ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ከመልካም ነገር አያሳጣችሁ። በሕይወት ዘመናችሁ ሁሉ ተናጋሪም አድራጊም ያድርጋችሁ። እናንተ ጋር ቃልና ድርጊት ተጣምሮ ይቀመጥ። የሕይወታችሁ መሪ ይሁን። የሰማይ አምላክ በዚህ ጉዳይ እያተጋችሁ ይሄድ። አቅም ይሁናችሁ፣ ጉልበት ይሁናችሁ። በምንም ጉዳይ እግዚአብሔር በዚህ አቅጣጫ ብርታታችሁ ሆኖ ይገኝ። እግዚአብሔር ይምራችሁ፣ እግዚአብሔር ይጠቁማችሁ። በጌታ በኢየሱስም እግዚአብሔር ይናገራችሁ። የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ። ውጡና ተከናወኑ። እኔ እንደ እግዚአብሔር ካህን ቃሉ ከሚነገርበት ከዚህ ጣቢያ በኢየሱስም ብዬ ባርኪያችኋለሁ። ወጣችሁ ተከናወኑ በጌታ በኢየሱስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ፕሮግራም እዚህ ላይ አጠናቀናል። የዚህን ክፍል ቀጣይ ሶስተኛ ክፍል በሚቀጥለው ጊዜ ይዤላችሁ ተመልሰን እንገናኛለን። እንዳትረሱ መናገርና ማድረግ ሁለት ተያዥ ጉዳዮች ናቸው፣ የህይወትም ትልቅ ክህሎቶች ስኪሎች ናቸው። እነዚህን ይዛችሁ የህይወታችሁ ስንቅና ትጥቅ እንድታረጉ ላሳስባችሁ ፈልጋለሁ። በሚቀጥለው ፕሮግራም ተመልሰን እስክንገናኝ በያላችሁበት መልካም ጊዜና መልካም ዘመን ይሁንላችሁ። በጌታ በኢየሱስ ስም አሜን።